በምርጫ ካሸነፋችሁ ስልጣናችሁን አስረክባለሁ ያልኩ አይደለ? ይሄ ምስኪን ምስኪን ህዝብ እኔ ስለሆነ ሺ ጊዜ እኔ ከአማራ ጋር የአመለካከት እርስ በርስ ብንፋጅም ግን እያታለልክ ስትገላቸው ያለ እያታለልክ ደግሞ አማራ የሚለው ነገር አይደለም። ይሄ ዘላና እኔ ከአማራ ጋር እንዲያውም ችግር ምንም እኔ አማራ ማንሳት የለብኝም። ሰፋሪ፣ ይሄ ወራሪ አማራውን የሚያስበላ ምንም የማያውቀውን የገጠሩን አማራ የሚያስበላ ምንም የማያውቀውን የጎንደር የጎጃሜውን የወሎን አማራ የሚያስበላ አዲስ አበባ ቁጭ ብሎ አብይዬ የሚል ምስኪኑ ደግሞ እዛ ብልጽግና የሚል እኛም ውስጥ አለ እነሱ ውስጥ ማለ ለእነሱ የተዘጋጀው ነው። እኔ ደግሞ አሁን መልሶ ያሳስበኝ እሱ ነው። እነሱን ከትግራይ ጋር እንዳጋጨኸውና እንደሰራው ፖለቲካ አሁን ደግሞ እነሱን ደግሞ ከማን ጋር ልታጋጭ ነው? ከራሳቸው ከብልጽግና አመራሮች ጋር በእጅ ሳትነካኩ ልታስጨርሳቸው ነው? በእጅ በንበንማ በናገኘው በነደመቀ በአማራ ብልጽግና ልታልቁ ነው? ይህንንም አዳምጡ አዳምጡ። ጫፋችሁን ሳይነካ አብይ በራሳችሁ ህዝብ ሊጨርሳችሁ ነው። ይህንን አዳምጡ። እኔ ተናግሬዋለሁ። ይፈንዳ ሊያስጨርሳ ድምፅ እስከሚሆን ድረስ እንዲና እንዲናረጋለን ስትል ምንድን ነው ለውጭ ዓለም ምንድን ነው? አንተ እኮ ላይሰንስ ያለህ እኮ ቴሮሪስት፣ ላይሰንስ ያለህ አሸባሪ፣ ፍቃድ ያለህ አሸባሪ፣ የምስራቅ አፍሪካ ፍቃድ ያለህ አሸባሪ። ኢሳያስ እንኳን እንደዚህ አልተናገረም። ኢሳያስ አፈወርቅ ራሱ ቢያጠፋ ራሱ ዝም ብሎ ጠላት ናቸው፣ ፖለቲከኞች ናቸው፣ አብዮታዊ ዲሞክራሲ አይደሉም። ምን በፖለቲካ አንተ እንፈጃለን፣ የተዘጋጀ እንፈጃ መተላለቅ እንዴ? ኧረ አይባልም። ኧረ በፖለቲካው አይዲዮሎጂ እንደዚህ አይባልም። ከየትኛው በሻሻ ነው የወጣኸው? እንዱ ከየት ነው የወጣኸው? እንዴት ነው ትምህርት ቤት የተማርከው? ምን ጉድ ነው ደግሞ? አሁንም ደግሞ ልታታልል እንደዚህ ነው ትላለህ? እንመታለን ጠላቶቻችንን ሀገር። አንተ አሁን እውነት ህወሓት ኢህአዴግ ውስጥ ሰርተሃል? ህወሓት እኮ የሆነ ነገር ብትመጣ ስለ እነዚህ አሸባሪዎች ናቸው ይላል ማለትም አለብን። ሀገር በጥባጮች ናቸው፣ አሸባሪዎች ናቸው። ግን ስልጣኔን ብሎ ነው የመጡት አይደለም። አሸባሪዎች ናቸው፣ በጸረ አሸባሪ እየተባለን ፖለቲካው የሚተነተ እንዲ ምን ጉድ ነህ? እንዲ ምን ጉድ ነህ? ምን ጉድ ነህ? እንዲ ምን ጉድ ነህ? ምይቱ ትምህርት ቤት ነው ፖለቲካ የተማርከው? ቤት እኛ እንኳን እንደ ትንሽ እንኳን እንደ ትንሽ እንኳን ኧረ እንዲ ምን ጉድ ነህ? እንዲ እግዚአብሔር እንዲ ምን ጉድ ነህ? ምን ንኩ ነህ? ንክ ነህ? ከየትኛው ምሁር ጋር ነው አሁን እዚህ ጋር ጥያቄ ያለ? እስከሚቀጥለው 10 ዓመት ድረስ ማንም ሰው መንግስት መሆን አይችልም። ይሄ ምኑ ነው የተቀጠለው? ይሄ ምኑ ነው የተቆራረጠው? አብይ አህመድ ይሄ ምኑ ነው የተቀጠለው? ምኑ ነው የተቆራረጠው? እስከሚቀጥለው 10 ዓመት ድረስ ማንም ሰው መንግስት መሆን አይችልም። ይሄ እኮ እስከሚቀጥለው 10 ዓመት ድረስ ማንም ሰው መንግስት መሆን አይችልም ካለ ምኑ ነው? ማንም ሰው መንግስት መሆን አይችልም። እሞታለሁ እንጂ ስልጣኔን አልሰጥም። ምን ሆነ የተቀጣጠለው? እሞታለሁ እንጂ ስልጣኔን አልሰጥም። እሞታለሁ ምን ሆነ ይሄ የሚቀጣጠለው? ቶ ተቆራርጦ 5 ዓመትም 10 ዓመትም 20 ዓመትም በኋላ እናርገው ጋፕን ምኑ ነው? እሞታለሁ እንጂ ስልጣኔን አልሰጥም። ይሄ እኮ ለለማ መገርሳ እኮ የነገርከው እኮ ነው። ለማ መገርሳ ጠርተኸው 10 ዓመት እመራለሁ እኮ ብለዋል። የተጠለፈው ትግል ላይ ለሀጫሉ ጠርተህ ነግረሃዋል። ያ በስልጣኔ ከመጣ አንተንም አልምረህም ብለዋል። ይሄ እኮ አንድ ሰው አይደለም፣ ለብዙ ሰዎች እኮ ተናግራል። ምንድን ነው አሁን እኮ ይሄንን እኮ በግል ለጓደኞች፣ ለባልደረባዎች፣ ለስራ ጓዶች ከተናገርከው ውጪ በሪኮርድ ለውጭ መንግስት ሪዛልት ተገኘ ማለት ነው። ይሄው ነው በቃ። ድሮ በሰው ነበር የምንሰማው፣ በምናውቀው ሰው ነው የምንሰማው፣ በካድሬዎች ነው የምንሰማው፣ በተለያየ ሰው። አሁን ግን ቪዲዮ እኮ አለ። ቪዲዮ እኮ የማያወጣባቸው ምክንያቶች ለግለሰቡ ሲባል ነው ወይ ለግለሰቧ ሲባል ነው ወይንም ደግሞ አስፈላጊ ስላልሆነ ነው። ቪዲዮ እኮ አሁን እኮ ይሄድልሃል፣ አብሮ እኮ ለእነ ጆርጅ ባይደን እኮ ይቀርብልሃል፣ ያ ለአሜሪካን መንግስት፣ ለአውሮፓ ህብረት እኮ ይቀርብልሃል። ምን ችግር አለው? ችግር እኮ የለውም። ያለቀ ነገር እኮ ነው። እኔ የምፈራው ምንድን ነው ከዚህ በኋላ የሚቀጥለውን እርምጃ የምትወስድ እርምጃ ነው የፈራሁት። ያ ማን ላይ ልትወስድ እንደምትችል አይታወቅም። የራስ ፓርቲ ሰዎች ላይ፣ እስረኞች ላይ፣ ምሁሮች ላይ፣ እነማን ላይ ነው? ኦሮሞ ላይ፣ አማራ ላይ፣ ከሁለቱ አታልፍም።
ወይ አጠገብ ያለው ደመቀ ነው የምትገለው ወይ ሽመልስ ነው የምትገለው። ያ ነው ያስፈራን ያለው እንጂ ምንም እኮ እንትን እኮ የለውም። ግልጽ እኮ ነው። ከዚህ በፊት በመጽሐፍም የተናገርከው ለአጫሉ ጠርቴ የተናገርከው አጫሉ እኮ ተናግሯል። ለለማ መገርሳ ጠርቴ የነገርከው እኮ ነው። ይህ እኮ አዲስ ነገር እኮ አይደለም። ለማ መገርሳን በዚህ ከቀጠልክ 100 ዓመት ኦሮሞን እሰብረዋለሁ፣ 10 ዓመት እንገዛለን እኮ ነው ያልከው ለለማ መገርሳ። ይህ እኮ የምማቀው በግልጽ የማቀው ነው። ምንድን ነው አዲሱ ነገር? አዲስ የሆነው እኮ ለብልጽግና ፓርቲዎች መናገርህና ከዛ በኋላ ግብረ ኃይሉ ጭፍጨፋውን ጀምሯል እኮ ነው ያልከው። አዳምጡ። አሁን ምርጫው ምናምን አይደለም። ምርጫው 10 ዓመትም ግዛ፣ ግን እኔን ያስቸግረኝ ይህ አይደለም። እኔን ያስጨነቀኝም ይህ አይደለም። ይቺ 2 ደቂቃ የሰማዋት ለህዝብ የማትቀርበው የተባለችውና ለሚመለከተው ለሁማን ራይትስ ለአውሮፓ ህብረት ይቀርባል የተባለችውና ይቺ ጭፍጨፋ ናት እንጂ የአንተ 10 ዓመት መግዛትማ ምንም ደንፋ ችግር የለው። ግን በዚህ ሰዓት ለምርጫ የተዘጋጁ ፓርቲዎች አሉ። እነ ኦነግ እነ ኦፌኮ ኦልሬዲ ወጥተዋል። እነ ህወሓት ወጥተው ጦርነቱን ጀምረዋል። ግን ምስኪኖች አሉ፣ ጅሎች። እንደ አዜማ ያለው በስባሳ የበሰበሰ ፓርቲ፣ እንደ አብ ያለው ወጣቱን ምንም የወጣት ፓርቲ ህዝቡን የሚያስጨርስ ያ ምንም እነሱ ምን ሊሆኑ ይችላሉ? ህዝቡስ ምን ሊሆን ይችላል? ምን አይነት ፍጅት? እኔን ያስጨነቀኝ ፍጅቱ ነው። አንተ የምትገላቸው ሰዎች ናቸው እኔን ያስጨነቁኝ እንጂ አንተ ስልጣን አይደለም ያስጨነቀኝ። ስልጣን አትይዝም፣ 10 ዓመት አትቀመጥም። ግን ግብረ ኃይሎቹ ናቸው እነዚህ የተዘጋጁት ግብረ ኃይሎች ሊጨፈጭፉ ከኤርትራ ከተለያየ ከተማ የመጡት ያ እነዚህ ሪፐብሊክ ጋርዶች ግብረ ኃይሎች ይሄ በየቦታው አጉረ ስትፈልግ አጣዬ ሄደ የምታቃጥል ወለጋ ሄደ አማራው የምትገልበት መተክል ሄደ በፈለክበት ሰዓት በፕሌን በፒክአፕ እየላክ ሀገሩ የምትበጠብጥባቸው እኔ ስለማውቀው እሱን ያስጨነቀኝ የለውም ያልኩት እሱ ነው። ለምን ስለሰማኋችሁ ስታወሩ ስለማቅ እሱን ያስጨነቀ ምን ሬሳ ልናይ እንችላለን? ምርጫው አሁን ስንት ወር ይቀረዋል? ያ ምን ሬሳ ምን ሊፈጠር ምን አይነት ወጣት በድጋሚ ሊረግፍ ይችላል? እንደ ፖለቲካ እንደ ጦርነት ለሚርሳ ባንተ የተነሳ ማንን ነው ደግሞ አሁን የምትገለው? የኦሮሞን ወጣት የአማራ የሲዳማን እነ ማንን ነው የምትገለው? እሱ ነው እኔን ያስጨነቀ። ሁላችንንም የሸከከን እሱ ነው። አዳምጥ፣ እሱ ነው እንጂ ያንተ ምርጫ አይደለም። ብዙ እርምጃዎች ይወሰዳሉ። ለዚህ የተዘጋጀ ግብረ ኃይል ስራውን ጀምሯል ያለው አዳምጡ። ለዚህ የተዘጋጀው ግብረ ኃይል ስራውን ጀምሯል። ስለዚህ ከፍተኛ ደም መፋሰስ ይፈጠራል። ይሄ ነው እኔን ያሳሰበኝ። እኔ ክው ያልኩት ይሄን ስሰማ ህወሓት እኮ 97 ላይ አድርጎታል። ችግር አልነበረው። ቢኮዝ እያወቅ የምትሞተውና እኔ ላሸንፍ እኔ ምንድን ነው ያልከው? በምርጫ ካሸነፋችሁ ስልጣናችሁን አስረክባለሁ ነው ያልከው አይደለ? ይሄ ምስኪን ህዝ እኔ ስለሆነ ሺህ ጊዜ እኔ ከአማራ ጋር የአመለካከት እርስ በርስ ብንፋጅም ግን እያታለልክ ስትገላቸው ያናድደኛል። እያታለልክ ደግሞ አማራ የሚለው ነገር አይደለም ይሄ ዘላኑናስ እኔ ከአማራ ጋር እንዲያውም ችግር ምንም እኔ አማራ ማንሳት የለብኝም። ሰፋሪ ይሄ ወራሪ አማራውን የሚያስበላ ምንም የማያውቀውን የገጠሩን አማራ የሚያስበላ ምንም የማያውቀውን የጎንደር የጎጃሜውን የወሎውን አማራ የሚያስበላ አዲስ አበባ ቁጭ ብሎ አብይዬ የሚል ምስኪኑ ደግሞ እዛ ብልጽግና የሚል እኛም ውስጥ አለ እነሱ ውስጥም አለ። ለእነሱ የተዘጋጀው ነው። እኔ ደግሞ አሁን መልሶ ያሳሰበኝ እሱ ነው። እነሱን ከትግራይ ጋር እንዳጋጨኸውና እንደሰራው ፖለቲካውን አሁን ደግሞ እነሱን ደግሞ ከማን ጋር ልታጋጭ ነው? ከራሳቸው ከብልጽግና አመራሮች ጋር በእጅ ሳትነካ እኮ ልታስጨርሳቸው ነው። በእጅ በንበንማ በናገኘው በነደመቀ በአማራ ብልጽግና ልታልቁ ነው። ይህንንም አዳምጡ። ጫፋችሁን ሳይነካ አብይ በራሳችሁ ህዝብ ሊጨርሳችሁ ነው።
ይሄንን አዳምጡ። እኔ ተናግሯል ይፈንዳ ለስጨርሳችሁ እንፈጃለን እና ካጥናል መንግስቱ ለማርያም ራሱ አልተናገረም። ግን የዛሬ 40 አመት አልተናገረም። አቤታ ዲሞክራሲን እናስ ፈገር ወይ ሞት ብሎ እንትን ይፈንድን። እነዚህ ወያኔዎችን እነዚህ ምቅማላሞችን አሸባር ገንጣዮችን የሆነ ስም ስጥና ከዛ ስም ሰጥተን እኮ እንፈጃለን የምትል እንፈጃለን አይባልም አይባልም። ይቺ እኮ በቂናት እኮ እኔ እኮ ይቺ እንፈጃለን እኮ ስሰማ እኮ እንደ ጉድ እንዲ አንቀጠቅጠኝ እኮ እንፈጃለን። እኛ ናዚ እንኳን እዚህ እንፈጃለን ብሎ እኮ ሳሙና ህዝቡ ላይ አልሰራም እኮ እንፈጃለን። ምን የምትፈጅን በምቋር የምትፈጅን ህዝቡ እናስራለን። እንደዚህ አይነት ነገር አጸፋ እንወስዳለን። ሰላምን የሚበጠብጡ ምርጫውን የሚያስተጓጉሉ ወይንም ደግሞ የመንግስትን ስልጣን ላይ እንትን የሆኑ አሳሳቢ ምናምን ተብሎ ነው። ምን አይነት ጉድ ነህ እንደው አንተ እንደው ምን ጉድ ነህ?